ባለፉት ዓመታት በማረሚያ ቤቶች የታራሚዎች ሰብአዊ መብቶች እንዲከበሩና ደህንነታቸው የተጠበቀ እንዲሆን መሰራቱን የኢፌዴሪ ማረሚያ ቤቶች ኮሚሽን ኮሚሽነር ጀነራል የኑስ ሙሉ ተናገሩ። የአማራ ክልል የዳኝነትና ፍትህ አካላት የትብብር ጥምረት መድረክ በፌዴራል ማረሚያ ቤቶችና በፌዴራል ፖሊስ የለውጥ ስራዎች ተሞክሮና የትራንስፎርሜሽን እቅድ አተገባበር ላይ መክሯል። ዘመኑ ይርጋ። በባህር ዳር ከተማ የቀጠለው የአማራ ክልል የዳኝነትና ፍትህ አካላት የትብብር ጥምረት መድረክ የፌዴራል ማረሚያ ቤቶችና የፌዴራል ፖሊስ የባለፉት ዓመታት የለውጥ ስራዎችና ተሞክሮና እንዲሁም የትራንስፎርሜሽን እቅድ አተገባበር ላይ መክረዋል። ውይይቱ በፌዴራል የፍትህ ተቋማት የለውጥ ዓመታት የተገኙ ምርጥ ተሞክሮችን ወደ ክልሎችና ዞኖች በተዋረድ ለማስፋፋትና እንደ ሀገር ፍትህን ለማስፈን ለሚደረገው ጥረት ያግዛል ተብሏል። የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ረዳት ኮሚሽነር ውበቱ አለም የፍትህ ተቋማት ህግን ለማስከበር ሚናቸው ከፍተኛ ነው ብሏል። ከቅርብ ጊዜ ወዲህ በክልሉ ባጋጠመው የጸጥታ ችግር የፍትህ ተቋማቱ በሚፈለገው ልክ እየሰሩ አለመሆናቸውን ያነሱት ረዳት ኮሚሽነር ውበቱም ከፌዴራል የፍትህ ተቋማት የተገኙ ተሞክሮችን በመውሰድ እየታየ ያለውን የፍትህ መጓደል ለማስተካከል እድል የሚፈጥር መሆኑን ተናግረዋል። ከፌዴራል ፖሊስ፣ ከፌዴራል ማረሚያ፣ ሌሎችም ከፌዴራል ጠቅላይ አቃቢ ህግ በመጡ ሙያተኞችና አመራሮች የተለያየ ተሞክሮችን እየወሰድን ነው። የተለያዩ ልምዶችን እየወሰድን ነው። እኛም ኮሚቴ አዋቅረን ወደ ፌዴራል ልከን የተለያዩ የተሞክሮ የመቀመር ስራዎችን እየሰሩ ነው። እኛም በራሳችን ያስኬድናቸው ስራዎች አሉ። ይሄ መድረክ ደግሞ በተለይ ቅንጅታችን የተሻለ ያደርገዋል። ክፍተቶችንም በግልጽ እንዲታወቁና እያንዳንዳችን ችግራቸውን አውቀን ለመፍትሄ እንድንዘጋጅ ያደርገናል ብዬ አስባለሁ። የክልሉ ፖሊስ ኮሚሽን የተለያዩ የሪፎርም ተግባራትን መስራት መጀመሩን ያነሱት ረዳት ኮሚሽነሩ ወደፊት የተሻለ ፍትህ ለማስፈን የተጀመረው የሪፎርም ስራዎችና ተግባራትን በትብብር ማከናወን ተጠናክሮ ይቀጥላል ነው ያሉት። የሪፎርም ስራውን ጀምረናል። በክህሎት፣ በአመለካከት፣ በስነ ምግባር ዙሪያ የተሻለ የሰው ኃይል እንዲፈጠር ማድረግ ያስፈልጋል። ቴክኖሎጂውን በዛው ልክ የማስፋትና ከተለመደው አሰራር ወጣ ብለን በቴክኖሎጂ የታገዘ አሰራርን መከተል እንዳለብን እሱን አሰራር እየጀመርን ነው። የፍትህ ተቋማት ስራ ቅብብሎሽና የጋራ የሚበዛበት ስለሆነ እሱን መሰረት አድርገን የመረጃ ልውውጣችንም በተገቢው በቴክኖሎጂ የታገዘ በየትኛውም ቦታ በየትኛውም ጊዜ ሊገኝ የሚችል መረጃ ቋት እንዲኖር የማድረግ ስራ እየሰራን ነው። ባለፉት ዓመታት ሀገራዊ ለውጡን ተከትለው በፌዴራል ማረሚያ ቤቶች ለታራሚዎች ሰብአዊ መብት አያያዝ ልዩ ትኩረት ተሰጥቷል ያሉት ደግሞ የኢፌዴሪ ማረሚያ ቤቶች ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ ናቸው። ታራሚዎቹ ወደ ማረሚያ ቤት የሚገቡት በሰሩ ጥፋት ታርመው ታንጸው ተመልሰው በህብረተሰቡ በነበራቸው ማህበራዊ ህይወት የራሳቸውን አስተዋጽኦ የሚያደርጉበትን እንዲደረግ እንጂ ገብተው እንዲቀጡ ወይንም ደግሞ በጨለማ ቤት ተቀምጠው ሌላ አካላዊም ስነ ልቦናዊም ጉዳት እንዲደርስባቸው ታስቦ አይደለም። ስለዚህ ይህን ከማድረግ አንጻር ታራሚዎቹ ሰብአዊ መብታቸው ተከብሮ በማረሚያ ቤት የሚያገኙት ትምህርት፣ ስልጠና ተሰጧቸው ወደ ማህበረሰቡ እንዲቀላቀሉ ከማድረግ አንጻር የተሰራው አንደኛው ስራ ይሄ ነው። በማረሚያ ቤቶች የመጡ ለውጦች እንዳሉ ሁሉ አሁንም በአንዳንድ አመራርና አባላት ላይ የስነ ምግባር መጓደል መኖሩን ያነሱት ኮሚሽነር ጄኔራል የኑስ ሙሉ በቀጣይ ይህንን ማስተካከልና በቴክኖሎጂ የታገዘ አሰራር ማጎልበት ትኩረት ተሰጥቶ ይሰራል ብለዋል። አሁንም የመጡ ለውጦች ቢኖሩም አሁንም ከፍተኛ የሆኑ የስነ ምግባር ችግሮች አሉ በማረሚያ ቤት። ይሄ በአመራሩም በአባሉም ኢቭን በታራሚውም ራሱ ከሰራተኛው ጋር ያልተገባ የጥቅም ትስስር በመፍጠር ከማረምና ማነጹ በተቃራኒ የሆኑ ስራዎች እየተሰሩ ስላሉ ይህንን የማጥራት ስራዎች የመስራት አንዱ ዋና ስራችን ነው። ሌላኛው ማረሚያ ቤቶቹ በቴክኖሎጂ ታግዘው ጥበቃውንም የአባላት ማኔጅመንትም ከሰው ጋር ንክኪ በማይነመጥ መልኩ ሊፈታ የሚችል አቅጣጫ ተደርጎ እየተወሰደ ነው። በውይይቱ የአማራ ክልል አፈጉባኤ ፋንቱ ተስፋዬን ጨምሮ የአማራ ክልል ጠቅላይ ፍርድ ቤት ፕሬዚዳንት አለማን ታግደው ሌሎች የፌዴራል የክልል ከፍተኛ የስራ ኃላፊዎች እንዲሁም የፍትህ አካላት ተገኝተዋል።